ሰላም እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን ወደዚህ ቻናል በድጋሚ መጣችሁ ወይም አዲስ ከሆናችሁ እንኳን ደህና መጣችሁ። ዛሬም አንድ ምግብ እንሰራለን። እዚህ ጋር እንደምታዩት ከለርፉል ነው፣ በጣም ቀላል ነው፣ ጤናማ የሆነ ምግብም ነው። በዛ ላይ ደግሞ ሰዓት የሚፈጅ ነገር አይደለም። በተለይ አንዳንዴ ኪችን መግባት የሚደብረን ቀን አለ አይደለ? ወዲያው ገባ ብለን ቶሎ ጨረስረስ አድርገን መውጣት ስንፈልግ ይሄ አንድ አማራጭ ነው። ትወዱታላችሁ ብዬ ተስፋ አረጋለሁ። እስከ መጨረሻው አብራችሁ ከኔ ጋር ሆናችሁ እንድትሰሩ ጋብዛችኋለሁ። እንዲሁም ከወደዳችሁት ላይክ እና ሼር ማድረግ አትርሱ። በተለይ ላይክ ብታረጉ እኔ እየሰራኋቸው ማመጣቸውን ቪዲዮዎች እንደወደዳችሁ ወይም እንዳልወደዳችሁ ማቀበት ስለሆነ እኔንም ሰፖርት ያደርገኛል። ላይክ ኦኬ ሜቢ ሞር ይህን ነገር እየወደዱት ነው እንደዚህ አይነት ነገር ልስራ በሚል ማለት ነው። ያ ከሞከራችሁትና ከወደዳችሁት ደግሞ ኮሜንት ላይ ጻፉልኝ። አሁን ወደሚያስፈልጉን ነገሮችና ወደ አሰራሩ እንሄዳለን። ማንኛውም የምንጠቀመውን ነገር ከስር ዲስክሪፕሽን ባክስ ላይ ጽፍላችኋለሁ። እዚህ ጋር እንደምታዩት የምንጠቀማቸው ነገሮች በጣም ትንሽ ናቸው። ቺክን አለ፣ ከዛ ቬጂቴብል አንድ ላይ ተቀላቀለ። እኔ የበረዶ ቤት ነበረኝ እሱን ነው የምጠቀመው። ከዛ ደግሞ ሄቪ ዊፒንግ ክሪም ትንሽ እንጠቀማለን። ለቬጂቴብሉ የሚሆን ቅመም አለን፣ ፓርስሊ አለን። ከዛ ሳህኑ ላይ ያለው ደግሞ ለዶሮ መቀመሚያ የሚሆን ነው። እኔ የተጠቀምኩት ብላክ ፔፐር፣ የቬጂታ ሚክስ፣ ትንሽ የጨው እንዲሁም ደግሞ የኮሚን ሲድ የተፈጨ ነው። ከዛ የቺክን ደግሞ መቀመሚያ የሚሆን የቺክን ስፓይሲ ነው። እናንተ ደስ ያላችሁን የተመቻችሁን መጠቀም ትችላላችሁ። ከዛ በመጀመሪያ የምናደርገው ምንድነው፣ ዶሯችንን ከቅመሙ ጋር በደንብ ደበላልቀን ማሪኔት ለማድረግ ወደ ጎን እንተውና ከጎንኛ ቬጂቴብላችንን እስከምንጠብስ ድረስ ይሄ በደንብ ቴስቱ ወደ ዶሮ እንዲገባ ይሆንልናል ማለት ነው። እኔ እንዳያችሁት በረዶ ቤት የነበረ ቬጂቴብል ነው የተጠቀምኩት። እናንተ ፍሬሹ ካላችሁ የምትወዱትን ቬጂቴብል ቀላቅላችሁ ማድረግ ከፈለጋችሁም ይቻላል። ጀስት ዋናው ነገር የምንወደውን አይነት ቬጂቴብል ከጎን ለመብላት ያክል ነው። ከዛ ያው እኔ በረዶ ቤት እንደወጣ ወዲያው ስለተጠቀምኩት ትንሽዬ በረዶ እስከሚለቅ ድረስ እንደዚህ አድርገውና ብዙ አላበስለውም። ያው ቬጂቴብል ብዙ መብሰል ስለሌለበት ጀስት ውሃውን እስከሚለቅና የተወሰነ ጠበስ እስከሚል ድረስ አድርጌ ከዛ ቅመሞቹን ጨማምረን እናወጣለን ማለት ነው። ያኔ ቬጂቴብል በረዶ ስለነበረና ተል ውሃውን ስላለቀቀልኝ ወደ 10 ደቂቃ ያክል አበሰልኩትና ከዛ ቅመሙን የቀድሙን ያያችሁትን የቬጂቴብሉን ቅመም ጨምሬ ትንሽዬ ጨው አድርጌ በደንብ ካዋሃድኩት በኋላ በቃ ጨረስን ማለት ነው። ብዙ መብሰል ስለማይፈልግ አሁን ቺክናችን የቀረን እንደዚህ በቃ በጣም በደቂቃ ተሎ ቀላቅለን በዛው ደግሞ ደስ የሚል ነገር ጣዕምም ያለው ሄልዚ የሆነ ነገር መብላት እንችላለን። አሁን እዚህ ጋር እንዳያችሁት ትንሽዬ ቅቤ ያደረኩና የቀድሞውን ያስቀምጥነውን የቀላቀልነውን ቺክን ጨምራለሁ። ዘይት ከፈለጋችሁ ማድረግ ትችላላችሁ፣ ግን ቅቤ ቢሆን የገበታ ቅቤ ሞር ደስ የሚል ቴስት ይሰጠዋል። ከዛ በቃ ውሃው በደንብ ያው ቺክን በባህር ውሃ የመያዝ ነገር ስላለው ውሃው እስኪጠፋ ድረስ ማብሰል ነው።
ያው ይሄ በይሄን ያክል ደቂቃ እንደዚህ አብስሎ ምናምን የሚባል ነገር ያለው አይመስለኝም። ምክንያቱም ያው በአይናችን ስናየው ውሃው የሚጠፋበት ሰዓት ላይ ስለሆነ የምናቆመው። አሁን እዚህ ጋር ያያችሁት ሽንኩርትና ነጭ ሽንኩርትና ዝንጅብል አንድ ላይ የተከተፈ ነው። እሱን ጨምረን አሁንም ትንሽ እንቀላቅለውና ኦልሞስት በቃ አሁን እየጨረስን ነው። በጣም ቀላል ነገር ነው እንዳያችሁት፣ ምንም የሚከብድ ነገር የለውም ወይም የተለየ ምን ተጠቀመው ነገር የለም። ከዛ ደግሞ ትንሽ ለአይን እንዲያምርና ለጣዕም የሚያክል ትንሽዬ ደግሞ ቀይ ሽንኩርት ነው፣ ግማሽ ቀይ ሽንኩርት ያክል የተጠቀምኩት። መቀላቀል ነው። ምግብ ሰራን ለማለት ራሱ አይቻልም ይመስለኛል። አይ ቲንክ ያው ቀላል ስለሆነ በጣም። ከዛ ልክ ትንሽዬ እንደዚህ ሲበስል ዊፒንግ ክሪሙን እንጨምርበታለን። ማድረግ ካልፈለጋችሁ ዊፒንግ ክሪሙን መተው ትችላላችሁ፣ ግን በጣም ደስ የሚል ጣዕም ይሰጠዋልኝ። አሁን እኔ እንዳያችሁት በጣም ትንሽዬ ነው ያደረኩት። ሜቢ ደግሞ ክሪሚ ነገር የሚወድ ሰው ካለ ሞር መጨመርም ትችላላችሁ። አይ ይህንንማ እንዴት እንጨምራለን አንሄልዚ ነው ካላችሁ ደግሞ አለማድረግ ትችላላችሁ። ግን ብታረጉና ብሞክሩት በጣም ደስ ይላል ጣዕሙ። ከዛ ትንሽዬ ከደን ነገር አድርገን እንዲቀላቀል ያክል እናበስለዋለን። ይህንን ምግብ ስንሰራ ወዲያው እንደምንበላ ሰዓት ላይ ብናረገው አሪፍ ነው። ምክንያቱም ከቀዘቀዘ ክሪሙ የመመጠጥ ነገር ያመጣል፣ ወይም ደግሞ ላይክ እንደ መጀመሪያ ልክ ወዲያው እንደበሰለው አይነት ነገር አይሆንም፣ ይረጋብናል ማለት ነው። እዚህ ጋር ያያችሁት እንዳለው ከእንትኑ የዊፒንግ ክሬሙ ወደ ወፍራምነት አይነት ነገር እየተቀየረ ነው። ኦልሞስት እየጨረስን ነው ማለት ነው። ከዛ እዚህ ጋር የፐርስሊውን የደረቀውን ቅጠል ላዩ ላይ እናደርጋለን። ጨው መጨመር የለባችሁም። በተለይ እንደኔ የቬጂታ ሚክስ የምትጨምሩ ከሆነ ራሱ ጨው ባህሪ ስላለው እኔ ጨው አላደረኩም። ጀስት በዛ ቴስት ይበቃዋል ብዬ። እናንተ እንግዲህ እንደምትጨምሩት የቅመምና እንደምትጨምሩት የቅመም እና ጨው አንዳንዴ ሚክስድ ሆኖ የሚመጣው አይነት አድርጋችሁ መገመት ትችላላችሁ። ጨው የሌለው ምግብ ነው እንደ ምሰራ እንዳትሉኝ ብዬ ነው። እና እንዳያችሁ ጨረስን። በጣም ኢዚ የሆነ ምግብ ነው። ቬጅቴብላችንም ኦልሬዲ ሬዲ ሆኖልናል። አሁን በቃ አቀርበን ኢንጆይ ማድረግ ነው። አይ ሆፕ ወዳችሁታል ብዬ ተስፋ አረጋለሁ። በተለይ ቢዚ ለሆነ ሰው እንደኛ ደግሞ ልጆች ያላችሁ ሁሌም ደግሞ አንድ አይነት ነገር መብላትም ስለማይፈልጉና ላይክ የተለየ ነገር መሞከር ስለሚፈልጉ ፕላስ ደግሞ ጊዜ የማይፈጅ ነገር ወዲያው አንዳንዴ ሁሌም ኪችን መቆም ራሱ ኤክስትራ ስራ ስለሆነ እንደዚህ በቀላሉ አድርገን መብላት ነው። ለሚናው እንግዲህ እንደወደዳችሁት ወይም ካሁን በፊት ሞክራችሁት የምታውቁ ከሆነ ኦልሬዲ ምን ያክል ጣዕሙ ደስ እንደሚል ታውቁታላችሁ። ካልሞከራችሁት ደግሞ ሞክሩትና ፎርሹር እናንተ ከዚህ የበለጠ ደግሞ አሳምራችሁ ከዚህ የበለጠ ደግሞ ቆንጆ አድርጋችሁ ትሰሩታላችሁ ብዬ ተስፋ አደርጋለሁ። አሁን ምግባችን ሬዲ ሆኖልናል። መብላት ብቻ ነው የቀረን። እንደምታዩት ከለሩ ራሱ ያምራል። ከለርፉል የሆነ ነገር ነው። በጣም ቀላል ነው፣ ፈጣን ነው። አሁን እዚህ ጋር ደግሞ ተጨምረ የምታዩት የፓርስሊ ፍሬሹን ቅጠል ነው። ለአይን ለማየት ያምራል። ፍሬሹ ቅጠል ደግሞ ሞር ጣዕሙም ደስ ይላል። አይ ሆፕ እንደወደዳችሁት ተስፋ አረጋለሁ። ቪዲዮን እንደዚህ አይታችሁ ከወደዳችሁት ላይክ ብታደርጉ ደስ ይለኛል። ላይክ በምታደርጉበት ሰዓት እናንተ ይሄ ቪዲዮ ጠቃሚ ነው ብላችሁ እያሰባችሁ እንደሆነ እማቅበትና ወይም እየወደዳችሁት ወይም እያልወደዳችሁት እንደሆነ እማቅበት ሚንስ ስለሆነ ወይም ደግሞ ከስር ኮሜንትን በመጻፍ ሊሆን ይችላል። አይ ሆፕ በሌላ ቪዲዮ ደግሞ እንገናኛለን። ይህን ቪዲዮ ኢንጆይ እንዳረጋችሁት ተስፋ አረጋለሁ። በያላችሁበት ሰላም ሁኑ። ስለተከታተላችሁ በጣም አመሰግናለሁ። ባይ